سلازي من دونه contradiction نو بلو كالو ينيا نسو كتكاش أصفا كاربو من غير أصلا كتكاش أصفا هو logic تاسابي هذا الرجعين جم أصفا كورس تاسابي هذا الرجعين غير أدلهم logic مبيون عندم سو مال بتأم بركات تامس أبزا مس أفيلا بزو بزو شن تكشالو بتأم highly academic يونو مس أفو تراساتشو بس اللاسي من توس contradiction على تبلو أي تاسابو سلازي يسلاسي منت ك contradiction contradiction يلبتهم يا مالت كن إخزابير كاك ماش كم الناسبو بلاينو إخزابير كصنفا إنكوان إخزابير نيكرنا إخزابير يفترون ينصنفا على إنكوان لنردو عن نشلهم بع بزور نجارو تشاون مي بالوت نجارو كاك ماشين بلايناتشو عون observable universe من لو عوني مي تيالي مي بالو universe انتن አቋርጦ ለማለፍ እኮ 96 ቢሊዮን ላይት ኢየር ያስፈልጋል ይባላል ሰምታችኋል ይሄን ነገር ማለት ኦብዘርቫብል አሁን ይታያል የሚባለው የዩኒቨርስ እንትንነቱ እንዲ ዲያሜትሩን እንደዚህ ለማቋረጥ ምን ያህል ጊዜ ያስፈልጋል 96 ቢሊዮን ጉግል አርጉት እናንተ ዲያሜትሩ ዩኒቨርስ ዲያሜትሩ ስንት ነው ኦብዘርቫብል ዩኒቨርስ ብላችሁ ስትሉ ያ 96 ቢሊዮን ላይት ኢየር ያ ማለት ምን ማለት ነው እንደ ብርሃን ያህል ፍጥነት ያለው ነገር የለም አይደለም አሁን በእንግዲህ አለ እንግዲህ ሳይንስቶቹ በደረሱበት ነገር ብርሃን አንድ ነገር እንደውም በብርሃን ፍጥነት ከፈጠነ ወደ ኤነርጂ ይቀየራል ነው የሚባለው አይደል ምንም ማንም ነገር ቢፈጥን ብርሃን ሊሆን አይችልም ግን እንበለውና መኪናችን እየፈጠነች ብርሃን ብትሆን ወደ ምንነት እንደቀየራለን ማለት ነው ብንብለን እንጠፋለን እንደማለት ነው ግልጽ ነው ስለዚህ ብርሃንን እንደ መንኩራኩር ተጠቅመን እንኳን ብንሄድ ስንት አመት ነው የሚፈጀው ማለት ነው 96 ቢሊዮን ላይት ኢየር ያስፈልጋል ሚሊዮን አይደለም ቢሊዮን ላይት ኢየር ያስፈልጋል ስለዚህ በጣም ከምናስበው በላይ ዩኒቨርስ እንኳን ትልቅ ነው እንኳን ልዑል እግዚአብሔር ይቀርና ስለዚህ ኮንትራዲክሽን አለ ሲባል ኮንትራዲክሽን የለም ነው የምንለው ያ ማለት ግን እግዚአብሔር በአምሮአችን ደሞ እንጨብጣዋል ማለታችን አይደለም ከኛ አቅምና ከኛ መረዳት በላይ ነው እንኳን እግዚአብሔርን እግዚአብሔር የፈጠረውን ዓለም እንኳን በትክክል መረዳት አንችልም ስለዚህ አንድ ሰው ኮንትራዲክሽን ነው ብሎ ካለ ኮንትራዲክሽን ለማለቱ ምን ማምጣት አለበት ማለት ነው ማረጋገጫ ማምጣት አለበት እኛ የስላሴያውያን ሰዎች ምንለው ነገር ኮንትራዲክሽን የለም ብለን እንሟገታለን ስለዚህ አለ የሚሉ ከሆነ ኮንትራዲክሽኑን ማሳየት ያለባቸው እነሱ ናቸው እንጂ እኛ አይደለንም እሺ ሎጂካል አርጊመንት እና አልካደ ካልኩኝ እንግዲህ ያንዳንዱ ፕሪሚስ ማብራራት ይኖርብኛል ማለት ነው አይደል ከዚህ ውስጥ አሁን በጣም ኮንትሮቨርሻል የሆነው በእኛና በጆ እንግዲህ አውደ ጥናታችን የሚመክረው በጆ ቫይትነስ ላይ ነው አይደል ስለዚህ በጣም አከራካሪው ነጥብ የትኛው ነው ጊዜ ካለን ይሄንንም እናያለን ግን አሁን ለጊዜው ምን እንመልከት ወልድ እግዚአብሔር ነው ወይ የሚለው ነገር እንመልከት እሱን ነው እናየው አሁን እኛ ለእያንዳንዱ አጥጋቢ ሆነ መጽሐፍ ቅዱሳዊ ማስረጃ አለን ብለን ነው የምንለው ስለዚህ አሁን ወልድ እግዚአብሔር ነው የሚለውን ነገር ነው የምንመለከተው እሺ ወልድ እግዚአብሔር ነው ለማለት እኛ ብዙ ማስረጃ ነው የምናቀርበው እና እንግዲህ አሁን ምንድነው እያንዳንዱ ማስረጃዎች ላይ እነሱ የሚጻፉትን ከትካቻ ጽፋ ምን ያረኩ ከትካቹን ምን አረጋለሁ ማለት ነው እከተከታለሁ ግልጽ ነው ከትካቹን እየከተከተን ነው ምን ሄደው ማለት ነው ለምሳሌ ዮሐንስ ወንጌል ምዕራፍ 1 እንመልከት ግሪክኛው ይሄ ነው ግሪክኛው ኢናርኬን ሆሎጎስ ካይሆሎጎስን ፕሮስቴንቲዮን ካይቴዮስን ሆሎጎስ ነው የሚለው አሁን ቃል ለምንድን ነው ይሄንን የጻፍኩት የግሪክ ዕቀቴን እንደው ፍስ እንድትሉኝ ብዬ አይደለም ይሄን የጻፍኩት ለምንድን ነው አንዳንድ ክርክሮች እዚህ ጋር ግራመሩ ላይ ያሉ ክርክሮች ስለሆነ እሱን ነው ማብራራው በጣም ያከራካሪ ክፍል ስለሆነ እሱ ላይ ረጋ ብለን በደንብ እናየዋለን ማለት ነው ኢን አርኬን ሆሎጎስ እኛው ኢን ማለት ያው ኢን ነው ወይ ደሞ በእኛ መስተዋድድ አለን እቺ መስተዋድድ እንላለን ፕሪፖዚሽን በነች ማለት ነው አርኬ ማለት ይሄኛው ቢጊኒንግ ማለት ነው ቢጊኒንግ ማለት ነው ወይንም እኛ ምንድነው ያልነው መጀመሪያ ያልነው ነው ከዛ በኋላ ይሄኛው ሐላፊ ግስ ነው እኛ ደሞ ነበር ብለን ያልነው ማለት ነው እኛ ይሄኛው ዴፊኒት አርቲክል ነው ዘ ነው እኛ እንግዲህ ዴፊኒት አርቲክልን ብዙ ጊዜ በሌላ መልክ ነው እንትን እንደለው ሎጎስ የሚለው ግን እንደነ ይሄ ወርድ ማለት ወይንም ቃል ማለት ነው እሺ በመጀመሪያ ቃል ነበር እኛ ማሰራያ አንቀጽን በአማርኛችን ወደ መጨረሻ ላይ ነው አይደል እናረጋው ግን ግሪኩ የሚለው በመጀመሪያ ነበር ቃል ነው የሚለው ማለት ነው በመጀመሪያ ቃል ነበር ነው ሌላ ነገር የለውም አሁን በጣም ረጋ ብለን ማየት ያለብን ነገር አለ ዮሐንስ እዚህ ጋር
መጀመሪያ ብሎ ሲናገር ኢናርኬ ብሎ ሲናገር ምን ለማለት ፈልጎ ነው? ለምሳሌ ተረት ተረት ሲባል ምን ይባላል? በመጀመሪያ አንድ ከለታት አንድ ቀን አንድ ሰው ነበረ ተብሎ ፌሪቴል ወይንም ዝም ብሎ ተረት ሲናገር ይባላል አይደል? እንደዛ ለማጥፈፍ ለፈልጎ ነው በመጀመሪያ ብሎ ሲል እንግዲያው አሁን ትረካውን ለመጀመር መንደርደሩን ለማሳየት ነው ወይስ የተወሰነ ፓርቲኩላር የሆነ ቢጊኒንግን የሆነ አንድ የሆነ ልዩ ጅማሮን አዎ ለማሳየት ጥቅም ላይ የዋለ ነው የሚለው ነገር እሱ በጣም መብራራት ያለበት ነገር ነው በጣም መብራራት ያለበት ጆቫዊ ተነሶች ምንድነው የሚሉት በመጀመሪያ አስተምሮ ሲባል ኖ ኖ ኖ ኖ ዝም ብሎ ትረካውን ለመጀመር ብሎ በመጀመሪያ ብሎ ማለቱ ነው እንጂ ልዩ ጅማሮን ለማሳየት አይደለም ይላሉ ይሄ ነገር ለምን ይሄን አላከራካሪ ሆነ ልትሉኝ ትችላላችሁ በጣም ብዙ የሚያከራክር ነገር ስላለው ነው እኛ ምንድነው ምንለው ስላሴያኑና ኢቨን ሊበራል ስኮላሮች ለዘብተኛ አቋም አላቸው የሚባሉት የነገረ መለኮት ሊቃውንት ዮሐንስ ኢናርኬ በመጀመሪያ ብሎ ሲል ዴፊኒት የሆነ ቢጊኒንግን ለማሳየት ነው ብለው ይላሉ ማስረጃቹ ምንድነው ሲባሉ የሚሉት ነገር ምንድነው እንደውም ዮሐንስ በመጀመሪያ ሲል በአምሮ ውስጥ ያለው ነገር ዘፍጥረት አንዳንድ ነው ይላሉ በምን አወቃችሁ በመንደነው እንግዲህ ጠንቋይ ካልቀለምን በመንደነው እናውቆ ሰውየው በህይወት የለም አይደል ዮሐንስ በመጀመሪያ ስትል ምን ያሰብክ ነው በመጀመሪያ አልከው ምንድነው መጀመሪያ የምትለው ብለን የለም አጣጣ ተገባችን የለም ልንጠይቀው አንችልም ስለዚህ ምንድነው ምንለው ማስረጃዎችን ነው እናመጣው ማለት ነው ብዙ ሊቃውንት ምንድነው የሚሉት ዘፍጥረት አንዳንድን ታሳቢ ያደረገ ነው ሲሉ ማስረጃ አላቸው ማስረጃቸው ምንድነው ሁለቱም ዘፍጥረት መጽሐፍም ሲጀምር ምን ብሎ ነው የሚጀምረው በመጀመሪያ ብሎ ነው በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ በመጀመሪያ ዮሐንስ ወንጌልም መጽሐፉን ሲጀምር ምን ብሎ ነው የሚጀምረው በመጀመሪያ ብሎ ነው የሚጀምረው አንደኛ ሁለቱም መጽሐፎች በመጀመሪያ ብሎ ነው የሚጀምሩት አንድ ሁለተኛ ነገር ሁለቱም ክፍሎች ዘፍጥረት አንድም ዮሐንስ አንድም ስለ ብርሃንና ስለ ጨለማ ይናገራሉ አይደል ይሄ ስለ ብርሃን እንዴት እንደተፈጠረ ምናምን ነገር ይናገራል ይሄኛውም ደግሞ በሱ ዘንድ ብርሃን ነበር ምናምን ይላል አይደለም ስለ ላይት ይናገራል ስለ ዳርክነስ ስኮት ያሚባለውም ነገር ይናገራል ይሄም ስለ ብርሃንና ጨለማ ይናገራል ዘፍጥረትም ስለ ብርሃንና ጨለማ ይናገራል ግልጽ ነው የህይወት ጅማሮንም ይናገራል ይሄም የህይወት ጅማሮን ይናገራል ይሄም የዓለማት መፈጠርን ይናገራል ይሄም የዓለማት መፈጠርን በጣም በርካታ ምስስሎችን ያመጡና ኖ ዮሐንስ በመጀመሪያ ብሎ ሲል ምንን ታሳቢ አድርጎ ነው ዘፍጥረት አንዳንድን ታሳቢ አድርጎ እንደውም ቁጥር 3 ላይ ሁሉ በርሱ ሆነ ከሆነም አንድስ እንኳን ያልርሱ ሆነ ምንለው ነገር ተፈጠሩ ምንላቸው ነገሮች ሁሉ በሱ ተፈጠሩ ካለ ያለ ያለን ምንድነው ማለት ነው ከዘፍጥረት አንዳንድ በፊት ነው ማለት ነው ኦኬ እንግዲያው ዮሐንስ በመጀመሪያ ብሎ የሚልበት ጊዜ የዘፍጥረት አንዳንድን ታሳቢ አድርጎ ከሆነ ምን እየሆነ ነው ማለት ነው እንግዲህ እንደምታውቁት ይሄ ዩኒቨርስ ሲፈጠር ታይም እና ስፔስ አብሮ ስፔሾ ቴምፖራል የሆነው ዩኒቨርስ ተፈጠረ ምንድነው ስፔስ እና ታይም እንደተፈጠሩ ነው የሚናገሩት ግልጽ ነው ስፔስም ታይምም መጽሐፍ ቅዱስም ያን አሁን ቢግ ባንግ ኮስሞሎጂ የሚያምኑት ሰዎች ምንድነው ስፔስም ታይምም በአንድ ጊዜ እንደተፈጠረ ነው ስፔስ ሲፈጠር ታይምም አብሮ ጊዜ አብሮ እንደተፈጠረ ነው ሚናገሩት እንትን የሚሉት ዘፍጥረት መጽሐፍም ይሄን ነው የሚናገረው ምንድነው የሚለው መጀመሪያ ቀን ሆነ አንደኛ ቀን ይላል ገና ቀን ራሱ መጀመሩ ነው ማለት ነው አይደል አንደኛ ቀን ሁለተኛ ቀን ሶስተኛ ቀን ብሎ ሲል የቀናት መጀመር ነው የሚናገረው ብዙ መጽሐፍ ቅዱስ ክፍሎች ታይም እንደተጀመረ የሚናገሩ ክፍሎች አሉ ለዚህ ነው እንግዲህ ሳይንሱም ከዚህ ጋር ይስማማል ስፔስና ታይም እኩል እንደተፈጠሩ በሌላ አነጋገር ምንድነው ማለት ነው ጌታችን ኢየሱስ ክርስቶስ ዘፍጥረት አንዳንድ ከመሆኑ በፊት ነበር ያ ማለት ምን ማለት ነው ከታይምና ከስፔስ በፊት ነበር እሱ ነው የፈጠረው እንደዛ ከሆነ ኢየሱስ ክርስቶስ የታይም ፈጣሪ ከሆነ በታይም ውስጥ አስገብተ ነው ያልነበረበት ዘመን ነበር ማለት አንችልም ማለት ነው ገብቷችኋል ይሄ በጣም አሜዚንግ የሆነ ፋክት ነው በእውነት የዓለማት ፈጣሪን የጊዜን ፈጣሪ በጊዜው ስፈት ከተነው ያልነበረበት ዘመን ማለት እነሱ አሁን ያሉ ያሉት ነገር ምንድን ነው አብ እንደዚህ ነው ብለው ነው አይደለም የሚሉት ጅማሬ የሌለው ፍጻሜ የሌለው ወልድ ተፈጥሯል ነው አይደለም የሚሉት ምን ማለት ነው ጅማሬ
አለው ፍጻሜ የለውም ይያሉ ነው አይደል? በሌላ አነጋገር በዚህ ክልል ውስጥ አብ ብቻውን ነበር ማለት ነው አይደል? አብን እስከሚፈጥር ወልድን እስከሚፈጥረው ድረስ ግን ታይም ራሱ ጀማሪ እሱ ከሆነ ይሄንን ነገር ለዚህ አይነት ፓራሌል እንሰራ እንደዚህ አይነት ምስስል ነገር ልናበጅ አንችልም ማለት ነው። የታይም ፈጣሪን በታይም ውስጥ ከተነው ያልነበረበት ዘመን ልንል አንችልም። እዚ ላይ ጆባዊ ተነሶች የሚያቀርቡት ከትካሽ አጽፋ ምንድነው? ኖ ዴፊኒት ቢጊኒንግን ከሆነ እዚ ጋ ምን መሆን ነበረበት? ዴፊኒት አርቲክል መኖር ነበረበት። እዚ ጋ ምን እንግሊዘኛው ምንድነው? ኢን ዘ ቢጊኒንግ ነው አይደል የሚለው? ግሪክኛው ላይ ዘ ዴፊኒት አርቲክል ስለሌለ ዴፊኒት ቢጊኒንግን ለማሳየት አይደለም ይላሉ። ይሄ ልክ አይደለም እንላለን። ለምንድነው ምንለው? ዘፍጥረት አንዳንድስ ስለ ዴፊኒት ቢጊኒንግ ነው የሚጀምረው የሚናገረው አይደለም? ልክ ነው። ስለ ዴፊኒት ቢጊኒንግ ነው አይደል? ስለ ሰማይና ምድር ወይ ዩኒቨርስ ስለመፈጠሩ ዴፊኒት የሆነ ቢጊኒንግ ነው አይደል የሚያሳየው? እዛም ላይ ዴፊኒት አርቲክል የለማ። የሰባሊቃናት ትርጉምን ሄዳችሁ ብትመለከቱት ዴፊኒት አርቲክል እዛም ጋር የለው። ዴፊኒት አርቲክል ሳይኖረው ስለ ዴፊኒት ቢጊኒንግ የሚያወራ ከሆነ ዘፍጥረት አንድ ዮሐንስ አንዳንድም ዴፊኒት አርቲክል ሳይኖረው ስለ ዴፊኒት ቢጊኒንግ ቢያወራ ምንድነው ችግሩ? ግልጽ ነው። ስለዚህ ልክ አይደለም። እዚህ ጋር መኖር አለበት ካሉ why not here? እዚህ ጋርስ ደግሞ ለምንድነው የሌለው? እና እሱን የማመራመሩ ጉዳይ በእነሱ ልክ አይደለም ማለት። ስለዚህ ምንድነው የመጀመሪያው አረፍተ ነገር? በመጀመሪያ ነበረ ስንል ከስፔስ እና ከታይም በፊት ክርስቶስ ነበረ ማለታችን። ይሄ ትልቅ ማስረጃ ነው በእውነት። ይሄ በጣም አሜዚንግ የሆነ ማስረጃ ነው ማለት። ክርስትና በአንድ ጥቅስ ላይ ቆመ ነው ማለት አይደለም። እኔ ብዙ ጥቅሳው ካሁን በኋላ እናገራለሁ፣ ግን ይሄ በጣም እኔ ይሄ መጀመሪያ የገባኝ ቀን በጣም ነው ልቤ የተነካው በእውነት። እና ይሄ በጣም ስፔስ ምንም ሊሉ አይችልም። ክርስቶስ ተፈጥሯል ማለት አንችልም። ፍጥረት ሲጀመር ማን ነው የፈጀማሪው? እሱ ከሆነ እሱ ከፍጥረት ከታይም እና ከስፔስ ውጪ ነው ማለት ነው። ስለዚህ በምንም መልኩ ስለ ታይም ልናወራ አንችልም። ክርስቶስን ሪፈር ባደረገው ሁኔታ ያልነበረበት ዘመን ነበር ምናምን ብለን ልናወራ አንችልም። ስፔስ እና የታይም ጀማሪ እንደሆነ ይናገራል። ስለዚህ የመጀመሪያው ክፍል እንግዲህ የክርስቶስን ዘላለማዊነት ይናገራል ማለት ነው። ይሄ ዘላለማዊነቱን ኢተርናሊቲ ይናገራል ማለት ነው። እሺ ሁለተኛው ደግሞ እንመልከት። ይሄኛው እና ማለት ነው። ይሄኛው ዴፊኒት አርቲክል ነው። ይሄኛው ቃል ማለት ነው ሎጎስ። ይሄኛው ሐላፊ ግስ ነው። ይሄኛው ፕሮስ ማለት ዊዝ ማለት ነው። ይሄኛው ቶን ማለት ዴፊኒት አርቲክል ነው። ይሄ ደግሞ እግዚአብሔር ማለት ነው። በሌላ አነጋገር እና እንበለው እና ቃል ነበረ እዚህ ጋር ጋር እንበለው ዊዝ ማለት ነው። ጋር ማም ከምን ከእግዚአብሔር እንደዚህ ማለት ነው። እና ቃል ነበረ ከእግዚአብሔር ጋር አብሮ ነበረ ማለት ነው አይደል? ነው አይደለም? ስለዚህ እንግዲህ አሁን ምንድነው እዚህ ጋር ፕሪፖዚሽን አለ። ሚገርማቹ ፕሮስ የሚለው በግሪክ ሰዋሰው ላይ ፕሮስ የሚለው ዴፊኒት አርቲክል ይቅርታ ፕሪፖዚሽን ወይንም መስተዋደድ በአማርኛ ምንለው በአኪዩዜቲቭ ኬዝ ፕሪሲድድ ሲደረግ ሁሉ ጊዜ ሪሌሽንሺፕን ያሳያል። ትንሽ ቴክኒካል ከሆነባችሁ ምንም ጥሳችሁን ይሰድ ጅግን ዝም ብላችሁ ስሙት። ቴክኒካል ከሆነ ችግር ዶንት ወሪ ምንም እንትን አይደለም። ግን እዚህ ጋር አኪዩዜቲቭ ኬዞች በአንዳንድ ሊቃውንት ወደ 8 ኬዞች ናቸው ግሪክ ያለው ይላሉ። ብዙዎቹን ግን የመማሪያ መጽሐፎቻችን 5 ነው። ኖሚኔቲቭ አለ፣ ቮካቲቭ አለ፣ አኪዩዜቲቭ አለ፣ ጄኔቲቭ አለ፣ ዴቲቭ አለ። ግን ፕሮስ ሁሉም የመማሪያ መጽሐፎች አሁን ሴኩላር ዩኒቨርሲቲ የታተሙ የግሪክ መማሪያ ኮይኔ ግሪክ መማሪያ መጽሐፎችን ብትመለከቱ ፕሮስ በአኪዩዜቲቭ ኬዝ ፕሪሲድ ሲቀደም፣ አኪዩዜቲቭ ኬዝ ማለት ኦብጀክቲቭ ኬዝ ሲፈጥረው በቃሉ ፈጠረ ስለሚል ቃሉ ማለት እኮ ንግረቱ ነው ብለው ይላሉ። ኖ ስለ ንግረት አይደለም። እዚህ ጋር የሚናገረው ምንድን ነው? ሪሌሽንሽፕን ነው። ፕሮስ ፕላስ አኪዩዜቲቭ ከእግዚአብሔር ጋር አብሮ ነበር። ይህ ቀራጩ ዮሴፍ ልጅ አይደለም እንዲህ ወንድሞቹስ በእኛ ዘንድ ነው ያሉት። ፕሮስ ፕላስ አኪዩዜቲቭ ነው። ልጆቹ ኃጢአትን እንዳታረጉ ኃጢአትን ብታረጉ በአብ ዘንድ ጠበቃ ፕሮስ ፕላስ አኪዩዜቲቭ ነው። ይሄ የቀራጩ ዮሴፍ ልጅ አይደለም እንዴ ወንድሞቹስ በእኛ ዘንድ ነው ያሉት ሲሉ ምን ማለት ነው? ፕሮስ ፕላስ አኪዩዜቲቭ ነው። ሪሌሽንሺፕ ከኛ ጋር አብረው ነው የሚኖሩት ማለታቸው። ፕሮስ ፕላስ አኪዩዜቲቭ መሆኑ ኢትስ አሜዚንግ ነው። ይሄ ደግሞ ኦንሊ ጂሰስን
ይመታል ማለት ነው ምን ማለት ነው በሌላ አነጋገር አብና ወልድ የተለያየ ዲስቲንክት ፐርሰናሊቲ ያላቸው ማለት ነው አያችሁ አብ ወልድ አይደለም ወልድም አብ አይደለም ማለት ነው ግልጽ ነው የራሳቸው አብ እዚህ ጋር አሁን የምታዩት ነገር አብሮት ነበር ሲል በሪሌሽንሺፕ ደረጃ ነው ማለት ነው እና ቀደም የተከስኳችሁ ለምሳሌ ዮሐንስ ወንጌል 17 ላይ ባብ ዘንድ ይቅርታ ባንተ ዘንድ በነበረኝ ክብር አክብረኝ ይላል አይደለም ፕሮስ ፕላስ አኩዚቲቭ ነዳችሁ ብትመለከቱት እዛ ፕሮስ ብሎ በአኩዚቲቭ ኬዝ የተዋቀረ ነገር ነው ብትመለከቱ አሁን እዚህ ጋር ቴዮን የሚለው ነገር አኩዚቲቭ ኬዝ ለምሳሌ ቴዎስ እንል ኖሚኔቲቭ ኬዝ ነው ልክ አኩዚቲቭ ኬዝ ፕሮስ ፕላስ አኩዚቲቭ ይሄንን የሚለው ሴኩላር ዩኒቨርሲቲ ምንም በምንም ነገር ማምኑ የግሪክ ግራመር መማሪያ መጻፎቻችን ናቸው እንደዚህ የሚሉት ልብ በሉ ለዚህ ነው የኦንሊቸስ አማኞች ልክ አይደላችሁ ኢየሱስ በብሉይ ኪዳን አብ የነበረው አምላክ እሱ ራሱ ነው ወልድ ሆኖ የመጣው የምትሉት ነገር ስህተት ነው ምንለው ለዚህ ነው ግልጽ ነው አንዱ አምላክ ነው ጭምብሉን እየቀያየረ አበሉኝ ይላል እዚህ ጋር ደግሞ መጥቶ ምን ይሆናል ማለት ነው ወልድ ይሆናል በባለ 50 ቀን መንፈስ ቅዱስ እንደዛ አይደለም ያንዱ 3 modes of existence አይደለም አንዱ አምላክ ራሱን በሶስት ሞዶች ሲገልጽ አይደለም እንመለከተው አብ ላኪ ሆኖ ወልድ ደግሞ ተላኪ ሆኖ ነው እንመለከተው አብ አፍቃሪ ወልድ ተፈቃሪ ሆኖ ነው ኢየሱስ ክርስቶስ ወደ አብ ሲጸልይ ነው ዲስቲንክት እንደሆነ ነው እንመለከተው ስለዚህ ፕሮስ ፕላስ አኩዚቲቭ ሁሉ ጊዜ ሪሌሽንሺፕ ነው የሚያሳየው ግልጽ ነው አንዳንድ ጊዜ ፕሮስ ሪሌሽንሺፕን ማሳይበት አግባብ አለ አዎ አለ ምንድነው ይያልኳችሁ ግን በአኩዚቲቭ ኬስ ግን ከተቀደመ ሁሉ ጊዜ ምን ነው የሚያሳየው ማለት ነው ሪሌሽንሺፕ ግንኙነትን ነው የሚያሳየው ነው ስለዚህ ይሄኛው ዘላለማዊነቱን ይናገራል ይሄ ደግሞ አብና ወልድ የተለያየ ማንነት እንዳላቸው የሚያሳይ ነው ማለት ነው እሺ ይሄኛው ደግሞ እንመልከት አያያዥ ነች ኤንድ ይሄ ደግሞ እግዚአብሔር ማለት ነው ይሄ ሐላፊ ግስ ነው ይሄ ዴፊኒት አርቲክል ነው ይሄኛው ደግሞ ሎጎስ ማለት ወርድ ማለት ነው እሺ ወይንም ደግሞ እና እንበለው ይሄኛው እግዚአብሔር እንበል እዚህ ጋር ነበር እንበል ይሄ ዴፊኒት አርቲክል ነው ይሄኛው ደግሞ ምንድነው ብለናል ቃል እና እግዚአብሔር ነበር ቃል ነው አይደል አሁን እዚህ ጋር እኛ ምንድነው ምንለው እዚህ ጋር ዘላለማዊነቱን ይሄ ያሳያል አለን ይሄኛው ደግሞ ምን አለን አብና ወልድ የተለያየ ማንነት እንዳላቸው ያሳያል አለን እዚህ ጋር ደግሞ ስንመጣ ምንድነው ያልነው ቃል ራሱ ምንድነው ማለት ነው እግዚአብሔር ነው ቃል እኮ እግዚአብሔር ነው ቃል ከእግዚአብሔር ጋር አብሮ ነበር ግን እሱ ራሱ ደግሞ ምንድነው እግዚአብሔር ነው ነው የሚለው ዮሐንስ ክሮች እዚህ ጋር የሚሉት ነገር ምንድነው ኖ እዚህ ጋር ስሞል ጂኦዲ ማድረግ አለብን ይላሉ ኒው ወርልድ ትራንስሌሽን የሚባል የነሱ መጽሐፍ ቅዱስ አለ እሱን ሄዳችሁ ብትመለከቱት ኤጋድ ብለው ነው የተረጎሙት ስሞል ጂኦዲ አርገው ነው የተረጎሙት እንግዲህ እኛ ምናቀው ስሞል ጂኦዲ ጣውተን ነው አይደል ግን እነሱ አይደለም ከአብ ማነሱን ለማሳየት ነው ይላሉ ኦኬ እንግዲህ እንደዚህ ብለን እንተርጉመው እንደዚህ ብለን እንተርጉመው ነው ማለት ነው ክርክሩ አይደል እኛ ምንድነው ምንለው ካፒታል ጂኦዲ ብለን መተርጎ አለብን እንላለን እነሱ ምንድነው የሚሉት ስሞል ጂኦዲ ስለዚህ አሁን ማስረጃ ሁለታችንም ማቅረብ አለብን ማለት ነው አይደል እነሱ ምንድነው የሚሉት ለምንድነው ኤጋድ ያደረጋችሁት ስንላቸው እዚህ ጋር ዴፊኒት አርቲክል ያለው ቴዎስ ነው እዚህ ጋር ግን ዴፊኒት አርቲክል ስለ እዚህ ጋር የለም አይደል እሱ መስተማመር የለም ለያያችሁ ግሪኩ የተከመን ለዚህ ነው እንድታዩት ብዬ ነው በካይና በቴዎስ መካከል ዴፊኒት አርቲክል አለ የለም ኤንድ ብሎ ጋድ ብቻ ነው የሚለው ስለሌለ ስሞል ጂኦዲ ማረጋለ እንግዲህ ምን ማለት ነው ይያሉን ያሉት ዴፊኒት አርቲክል ሲኖር ምን እናረጋለን ካፒታል ጂኦዲ እናረጋለን ከሌለ ምን እናረጋለን ስሞል እናረጋለን ይያሉ ነው ኦኬ እሺ እንቀበል ግዴለም ወሰዋሰው እንደሱ አይደለም ግን ግዴለም እንቀበል እስቲ ያስኬዳቸው እንደሆነ እናያለን ቁጥር 6ን ተመልከቱት ከእግዚአብሔር የተላከ ዮሐንስ የሚባል አንድ ሰው ነበር ይላል አይደል ቁጥር 6 ላይ እግዚአብሔር የሚል ቃል አለ እዛው ምራፍ 1 ላይ ነው ያው ዮሐንስ 1 ነው ያወራን ያለው ቁጥር 6 አልኳችሁ ቁጥር 6 ላይ እግዚአብሔር የሚል ቃል አለ ዴፊኒት አርቲክል የለውም እነሱ ምን ብለው ተርጉመውታል ካፒታል ጂኦዲ ብለው ተርጉመውታል እንዴ ምን ማለታችሁ ነው ስሞል ይሆናል አላላችሁም እንዴ ዴፊኒት አርቲክል ብላችሁ መጠየቅ ነው ይሄን ግሪክ ማወቅ አስፈልጋችሁ ማያችሁ ሀያችሁ ምን አለ ኢንኮንሲስተንሲ እንዳለ ከእግዚአብሔር የተላከ ዮሐንስ የሚባል አንድ ሰው ነበር በሚለው ላይ ዴፊኒት አርቲክል የለም ግን ምን ብለው ተርጉመውታል
كابيتال جوري سلازي باي باي ممتازة لمن دين نو كتر عند لاي ديفينيت ارتيكل سلالي لس مول جون نارغالن كالاچو كتر سدس لاي لمن على راغاچو هم نو ليلاو كتر اسرا ولت لاي يگزابير لجوج يبالالو يلال اوكي ازام لاي كتر سنت نو اسرا ولت لاي كتر اسرا ولت تم لاي يگزابير لجوج يبالالو ميلو لاي ديفينيت ارتيكل يلم گم من بلاو ترگوموتال كابيتال جوري بلاو ترگوموتال قطر 13 لاي كاغزابير تولدو انجي كدم وينم كسغا فقاد ال تولدو ميميلو لاي اغزابير ميميلو قال تيوس ميميلو قال ديفينيت ارتيكل يلو گم من بلاو ترگوموتال كابيتال جوري تبلا ترگوم قطر 18 لاي ሁለት ጊዜ تيوس ميميل قال አለ ሁለት ጊዜ اغزابيرን ያዩ አንድ ስንኳን የለም በቅፉ ያለው አንድ ያሉጁ ሆኖ አምላክ እሱ ተረከው አምላክን የተረከው አምላክ ነው ይላል ልብ በሉ በዚህም ላይ በመጀመሪያውም ቴዎስ ላይ ዴፊኒት አርቲክል የለም በሁለተኛውም ቴዎስ ላይ ዴፊኒት አርቲክል ግን ሁለት በመጀመሪያው ላይ አብን ስለሚያሳይ ካፒታል ጆዲ ያደረጉት ሁለተኛው ላይ ወልድን ስለሚያሳይ ምን አደረጉት ስሞል ጆዲ ኮንሲስተንሲ የለም ማለት ነው ስለዚህ ኮንሲስተንሲ ምንድነው ለምን አጣብላችሁ ጠይቋችሁ ምንም አይነም ማብራሪያ አይሰጡም ምንም አይነም ማብራሪያ የለም ይሄንን ለማወቅ ግሪክ ማወቅ አስፈልጋችሁ ወገኖች እነሱ ኢንተርሊኒየር የሚባል ባይብል አላቸው ልክ እንደኔ እንግሊዘኛውንና እንትኑን መሳለ መሳ ያረጉበት እንዴ ቁጥር 6 ላይም ቴዎስ አለ ዴፊኒት አርቲክል የለውም ሄዳችሁ ማየት ነው ችግር የለውም ማኑስክሪፕቱ ላይ ቆንስ ማማለን ሁላችንም እነሱም ያላቸው ትክክለኛ ነው የሚሉት በክሮ ጽሑፍ ላይ እኛም እነሱም እንስማማለን ልብ በሉ እሱ ላይ አይደለም ክርክራችን ከሆነ ቁጥር 6 ለምን የለውም ቁጥር 12 ለምን የለውም ቁጥር 13 ለምን የለውም ቁጥር 18 ለምን የለውም ይያለን እዛው ምራፍ ላይ ዴፊኒት አርቲክል በሌለበት ሁኔታ እናንተ ራሳችሁ ካፒታል ጆዲ ካደረጋችሁት ለምንድን ነው ይሄ ዮሐንስ ወንጌል አንድ ላይ ብቻ አልሰራም ያለው ተመልከቱ ሌሎች ስንት ቦታ ላይ ነው ማለት እዚህ ጋር ሁለት ጊዜ ነው ያለው ሁለት 3 4 5 ጊዜ አለ አይደል 5 ጊዜ ካፒታል ጆዲ ሲያደርጉት አንድ ጊዜ ለምንድን ነው የሚያደርጉት ነው እና ትክክል አይደለም ነው እንደዚህ ደግሞ የሚል ዴፊኒት አርቲክል መኖርና ለምሳሌ ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ ሰይጣንን የዚህ ዓለም አምላክ ይለዋል ሰይጣንን ምን ይለዋል ዴፊኒት አምላክ በሚለው ቴዎስ ነው ግን ዴፊኒት አርቲክል አለው ግን እነሱም እኛም እንድነው ያደረግነው ስሞል ጆዲ ነው ያደረግነው ስለዚህ ዴፊኒት አርቲክል መኖርና ያለ መኖር ሳይሆን ኮንቴክስት ነው የሚወስነው እንጂ የዴፊኒት አርቲክል መኖር በግሪክ ሰዋሰው ላይ የዴፊኒት አርቲክል ሲኖር ካፒታል ጆዲ ያደርግ ከሌለ ደግሞ ስሞል አርግ የሚል አንድም የሰዋሰው መጽሐፍ የለም አንድም ሰማችሁኝ አንድም የለም ስለዚህ ምንድነው እኛ ስላሴያውያን ከመሰረተ እምነታችን ጋር ይሄዳል ማለት ነው ይሄን የክርስቶስን ዘላለማዊነት ከስፔስና ከታይም ውጪ መሆኑን ይናገራል ይሄኛው ደግሞ ኢየሱስ ክርስቶስ ከአብ የተለየ ማንነት እንዳለው ይናገራል ዴፊኒት አርቲክል ስላለ ግን ይሄኛው ሳብጀክቲቭ ይሆናል ማለት ነው ስለዚህ ነው ቃልም እግዚአብሔር ነበር ብለን ነው እንጂ እግዚአብሔርም ቃል ነበር ብለን መተርጎም አንችልም ማለት ነው ግልጽ ነው ለዚህ ነው ይሄን ማስቀደም ያለብን ምንድነው ይሄ ዴፊኒት አርቲክሉ ይሄ ስለሆነ ጋይድ ያደርጋል ተብሎ ነው የሚታሰበው ስለዚህ እንግዲህ ዮሐንስ አንዳንድ በክሊር በሆነ ሁኔታ ኢየሱስ ክርስቶስ ምን ነው ነው የሚለን አምላክ ነው ይለናል ማለት ነው ጥያቄ ያለው ሰው ካለ ጠይቆ በጣም ብዙ ጥቅሶች ነው እንደዚህ ምን ማብራራው ጥሩ ነው ጥያቄ ካላችሁ እንቀጥል እሺ ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ደግሞ አንድ ሰው ያነብልኛል ስለዚህ ክርክሩ አበቃ ስለ ክርስቶስን አምላክ ማለቱ እንዴት ያውም በአንድ ኮንቴክስት ውስጥ አብን አምላክ ብሎ ወልድንም አምላክ ማለቱ ለምንድነው በሁለት ቢላ መትበሉት በአንድ ኮንቴክስት ውስጥ ነው ምንላቸው እዚህ ጋር ካፒታል አርግ ለምንድነው ማረግልህ ካፒታል እዚህ ጋር ስሞል አለ ለምንድነው ማረግ መጠየቅ አለባችሁ ሪዝን አቅርብ አይ ዴፊኒት አርቲክል አለ የለም ሁለቱም ላይ የለም ሁለቱም ላይ ዴፊኒት አርቲክል የለም እዚህ ጋር ስለዚህ በአንድ ኮንቴክስት ውስጥ አንድን ቃል ሁለት የተለያየ ትርጉም ሰጥቶ ማማድረግ ትክክል ነው ወይ ነው የምንለው ልክ ነው ቃላት ሬንጅ ኦፍ ሚኒንግ አላቸው አይደል እናምናለን አንድ ቃል ብዙ በርካታ ትርጉም ሊወክል ይችላል ግን በአንድ ኮንቴክስት ውስጥ ግን የተለያየ ትርጉም ያዝልልን አልችልም እንደዛ ብለን ልንላ አንችልም ለምሳሌ ስጋ የሚለውን ቃል ዝም ብለን እኔ ስጋ አለማየው ስጋዬ ነው ብየብል ምን ማለት ነው ዘመዴ ነው ማለት ነው ስጋ እኩል ነው ምን ዘመድ
قال سقاو أنا سن من مالتا جنو يسوس كرستوس سو هنا هون سقاو كلنو سو تمتشو مسالين سقايا زي بالال من مالتنو سقايا زي بالال وفر مالتنو سقاو أنا زيقا من دنو ميسا يو وفرت راتين سقاو اللو يبل بل من دنو ينسسان سقاو ميسا يو مقبرنو مالتنو سقاو يام ملكاكتنو بيسلس عالمو ينو جاون سلا سقاو اياتشو ያንዳንዱ አንድ ቃል range of meaning አለው በጣም አማራጭ ሆኖ በጣም በርካታ ትርጉሞች አሉ ግን ትርጉሙን የሚወስነው ምን ነው ኮንቴክስቱ ነው የሚወስነው ይወላችሁ a text without context is a pretext ይላሉ ቴን ኮንቴክስት የሌለበት ነገር ምን አርገን እንደምንተረጉሙ አስቸጋሪ ነው ግን በአንድ ኮንቴክስት ውስጥ ቴዎስ የሚለውን ቃል ሁለት የተለያየ ትርጉም ሰጥቶ ለመተርጎም ማስረጃ መቅረብ አለበት ለምን እንዳደረጉ ሰዋሳዊ ማስረጃ ወይንም ደግሞ ኮንቴክስቹዋል የሆነ አውዳዊ ማስረጃ መቅረባል ምንም ባልቀረበበት ሁኔታ ላይ እናት ሀገር ወይንም ሞት ብሎ ግን ማለት ተገቢ ነው ብለን አንልም ስለዚህ ማስረጃው ያለው እኛ ጋር ነው ነው ምንልም እሺ ዮሐንስ 1 አንድን አምላክ ተብሏል አልኩኝ ዮሐንስ 1 18ም ኢየሱስ ክርስቶስ ምን ተብሏል አለ አምላክ ቶማስ ከሰገደለትም ይላል አይደለም ጌታ አላስተባበለም ሲሰግድለትም ነው የተቀበለው አይን ደሱ አይደለም ብሎ ሲላና አንመለከተ ለቶማስ አምላኩ ከሆነ ለኛ አምላካችን የማይሆንበት ምንም አግባብ የለም ብለን ነው ምንለው ዮሐንስ 1:1 አምላክ ተብሏል ዮሐንስ 1:18 አምላክ ተብሏል ዮሐንስ 20:28 አምላክ ተብሏል ሮሜ 9:5 ደግሞ ማን ያነባል ከሁሉ በላይ የሆነ ለዘላለም የተመሰገነ አምላክ ነው ከሁሉ በላይ ምን ይሆነ እዚህ ጋር አምላክ ብቻ አይደለም የሚለው ቴዎስ ነው እዚህም ጋር በነገራችን ላይ እኛ በአማርኛችን ቴዎስ የሚለውን ነገር እግዚአብሔርን ብለን ተርጉመናል አምላክን ብለን ተርጉመን ለምሳሌ ዮሐንስ አንዳ ላይ ቀደም እንዳያያችሁት በመጀመሪያ ቃል ነበረ ቃልም በእግዚአብሔር ቴዎስን ነው አያያችሁ እግዚአብሔር ያለው በአንዳንድ ቦታ ላይ ደግሞ ምን ብለናል ማለት ነው አምላክ ብለን ተርጉመን ለምሳሌ ዕብራውያን ምዕራፍ 1 ቁጥር 8ም ላይ አምላክ ብለን ነው የተረጎመው ስለዚህ ምንድነው አምላክ ብቻ አይደለም ምንድነው ከሁሉ በላይ ሆኖ የተባረከ አምላክ ነው ይላል በርግጥ ከአምላክ ካልሆነ ለምንድን ነው አዲስ ኪዳን ጻፊያ እንደዚህ የሚያምታቱን አምላክ ካልሆነ ግን ለሁሉ በላይ ሆኖ የተባረከ አምላክ ነው ይላል ሮሜ 9 ቁጥር 5 ላይ ዕብራውያን ደግሞ እንመልከት ዕብራውያን ምዕራፍ 1 ቁጥር 8 ስለ ልጁ ግን ይልና ምንድን ነው የሚለው አምላክ ሆይ ዙፋንህ እስከ ዘላለም ነው የመንግስት ብታ የቀንነት ብትር ነው እንደውም ከብሉይ ኪዳን ነው የተጠቀሰው እንትን ስለ ልጁ ግን ይለና አምላክ ሆይ ዙፋንስ ከዘላለም ነው የመንግስት ብትር የቀንነት ብትር ነው አምላክ ይለዋል ቁጥር ወደ ላይ ስትወጡ ቁጥር 6 ላይ ዕብራውያን ምዕራፍ 1 ቁጥር 6 ላይ በኩሩን ወደ ዓለም ሲያስገባ የእግዚአብሔር መልአክ ሁሉ ለርሱ ምን ይበሉ ይስገዱ ነው የሚለው ፕሩስኩኖ የሚለው የግሪክ ቃል worship him አምልኮን በሚያሳይ መልኩ ነው እንደውም የሚገርማችሁ ነገር ራእይ ዮሐንስ ምዕራፍ 5 ቁጥር 13 ላይ በተመለከቱት በዙፋኑ ላይ ለተቀመጠውና ለበጉ ማዳን ነው ብለው አመለኩ ሰገዱ የሚል ቃል እናገኛለን ላቲሪዮ የሚለውን ቃል ደግሞ እዛ ጋር እናገኛለን ስለዚህ ፕሩስኩኖ ብቻ አይደለም ላቲሪዮ በዙፋኑ ላይ ለተቀመጠው ማን ነው ለአብ ነው ማለት ነው በዙፋኑ ላይ ለተቀመጠው እና ለበጉ ሰገዱ ይለናል መላእክትም ሲሰግዱለት እናያለን ልዩ ፍጥረት ሲሰግዱለት ሽማግሌዎቹ ሲሰግዱለት እናያለን ስለዚህ በርግጥ ኢየሱስ ክርስቶስ አምላክ ካልሆነ ለእግዚአብሔር ለአምላክ ብቻ ስገድ እሱንም ብቻ አምልክ የሚለው ነገር ፈረሰ ስለዚህ ምንድነው መጽሐፍ ቅዱስ ክሊር አይደለም ወይ ነው ምንለው ስለዚህ ቁጥር 6 ላይ ስግደት ይገባዋል አለ ቁጥር 8 ላይ መጥቶ ደግሞ አምላክ ነው ቴዎስ ነው ይለዋል